ሰላም እንዴት ናችሁ? ውድ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ ደግሞ በጣም አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮን እንደምትወዱት ምንም ጥርጥር የለኝም። እሺ ጓደኞቼ ይህን ቪዲዮ ከመጀመራችሁ በፊት ላይክ እንድታደርጉ በዚህ አጋጣሚ እጠይቃችኋለሁ። ቪዲዮ በጣም የሚጠቅማችሁ ነው ብዬ ስላሰብኩ ነው ዛሬ ይዤላችሁ የመጣሁት እና ይህን ቪዲዮ ደግሞ ለሌሎች ለጓደኞቻችሁ ሼር ማድረግ እንዳትረሱ ጓደኞቼ። እና የዛሬው ቱቶሪያል ከርዕሱ ላይ እንደተመለከታችሁት የጠፋብንን ስልክ በቀላል መንገድ እንዴት ማግኘት እንደምንችል ነው ማሳያችሁ ማለት ነው ጓደኞቼ። በጣም የሚገርም ነገር ነው። ከኛ የሚጠበቀው የጠፋው ስልክ ላይ የኛ ኢሜል ብቻ ሳይኒን መሆን አለበት ጓደኞቼ። ከዛ በተረፈ ሁሉም ነገር ቀላል ነው ማለት ነው። እና ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ንኩና የዚህ ቻናል ቤተሰብ መሆን ትችላላችሁ ጓደኞቼ። አሁን በቀጥታ ወደ ቪዲዮ እናልፋለን ማለት ነው። እሺ አፕሊኬሽኑን እንከፍተዋለን። እዚህ ፊት ለፊት የምናየው አፕሊኬሽን ፋይንድ ማይ ዲቫይስ ይባላል። በጉግል ነው የተሰራው እና ሲከፍት በእንደዚህ አይነት መልኩ ይመጣል። የስልካችሁ ላይ ኢሜል ካለ ኮንቲኒው አስ ይልና የኢሜላችሁን ስም እና አዲስ ከሆናችሁ ደግሞ ሳይኒን አስ ገስት የሚላለ እና ስልካችሁ የጠፋባችሁ ሰዎች በሌላ ስልክ ስለምትሞክሩት ሳይኒን አስ ገስት ነው የምትሉት። እኔ አሁን በራሴ ስልክ ስለማሳያችሁ ኮንቲኒው አስ ሪቴክ በሚለው በእኔ በራሴ ኢሜል ነው የማሳያችሁ ማለት ነው ጓደኞቼ። እና እሱን ነካዋለሁ። ኢሜል እንትንና ፓስወርድን አስገባ ይለኛል። ፓስወርድን አስገባለሁ ማለት ነው። ፓስወርዳችንን ካስገባን በኋላ ሳይኒን የምትላለች እሷን ነው የምንነካው። ሳይኒን እንለዋለን። ሎድ ያደርግና ይከፍትልናል ማለት ነው። ኦኬ ከፍቶልናል። ሲከፍት አለው ትሉታላችሁ ይሄን ፐርሚሽን። ሲከፍት ያው ሳይኒን አሁን እኔ የምጠቀምበት ስልክ ኤቴን ነው፣ ሳምሰንግ ጋላክሲ ኤቴን ብሎ ስልኩን ያመጣል። ይቺን አክሰፕት ብላችሁ ታልፋላችሁ እና ስልኩ ያለበትን ቦታ ያው በአረንጓዴ ያክበውበት አሁን እያሳየኝ ነው ማለት ነው። አሁን እኔ ያለሁት ሞጆ ነው። ስልኩ ሞጆ እንዳለ ይኸው ሞጆ የት አካባቢ እንዳለ ራሱ ዙም ኢን እያደረጋችሁ በደንብ ማየት ትችላላችሁ የእናንተን ስልክ ማለት ነው። የት እንዳለ ሰፈራችሁ፣ ቤታችሁ፣ የጠፋበት ቦታ እና የያዘው ሰው ማጋ እንደሆነ ማወቅ ትችላላችሁ ሎኬሽኑን ይዛችሁ ማለት ነው። እና እዚህ ጋር ስልካችሁን ይነግራችኋል። የኔ ስልክ ያው ጋላክሲ ኤቴን የባትሪውን እና ኔትወርኩን እና ደግሞ ከታች 3 አማራጮች አሉ። ፕሌይ ሳውንድ፣ ሴኪዩር ዲቫይስ እና ኢሬዝ ዲቫይስ የሚል አለ። እዚህ ጋር ስለ ዲቫይሳችሁ ኢንፎ ማየት ትችላላችሁ። እና ኢሬዝ ዲቫይስ የሚለው ብለር የሆነው እኔ በራሴ ስልክ ሎጊን ስላደረኩ ነው እንጂ በሌላ ሰው ስልክ ብገባ ኢሬዝ ዲቫይስ የምትለዋ ትመጣለች ማለት ነው። እና ያው በሌላ ስልክም እዚህ ጋር ሳይኒን አድርቻለሁ፣ እሱን አይመጣልኝም ለጊዜው። እና እንዴት እንደምንፈልገው አሁን አሳያችኋለሁ። ከነዚህ ውስጥ 3 አማራጮች መካከል ፕሌይ ሳውንድ የሚለው ድምጽ እንዲያሰማልን ነው ባለበት ቦታ ነው። ግን ይሄም አሪፍ አይደለም፣ ብዙም አስፈላጊ አይደለም። ያው ድምጹን መስማት ሳይሆን የምንፈልገው ስልካችንን ማግኘት ስለሆነ ቀጥታ እንደከፈታችሁ የሚመጣላችሁ ሎኬሽን ነው ትራክ አድርጋችሁ ሄዳችሁ ስልካችሁን ማግኘት የምትችሉት ማለት ነው። ያው እዚህ ጋር ፕሌይ ሳውንድ ስትሉት የስልካችሁ ሪንግቶን ይላል ማለት ነው። ሙዚቃው ይሰማል። እና ስቶፕ እንለውና እንወጣለን። እና ሌላኛው ሁለቱ ወሳኝ ነገሮች ማለት ነው ከዚህ ቀጥሎ ያሉት ናቸው። ስቶፕ አድርጌዋለሁ፣ እወጣለሁ። ሴኪዩር ዲቫይስ የሚለው ነው። ሴኪዩር ዲቫይስ ማለት ስልካችንን በርቀት መቆለፍ እንችላለን ጓደኞች። ያ ሰውዬ እንኳን ወስዶብን ቢሆን በርቀት መቆለፍ እንችላለን። ይኸው እዚህ ጋር አሁን ለምሳሌ 2 ክፍት ቦታዎች አሉ። ሎክ ስክሪን ሜሴጅ እና ፎን ነምበር ምናምን ይላል። ኦፕሽናል ነው ግን እኔ አሁን ለምሳሌ ስለሆነ ማሳያችሁ እጽፍበታለሁ ማለት ነው። አሁን የኔ ስልክ ተሰርቋል ብለን እናስብና እናንተ እንደዛ አስባችሁ አሁን እዚህ ጋር ጊቭ ሚ ባክ ማይ ፎን ብዬ እጽፋለሁ ማለት ነው። ለስልኬን ለወሰደው ሰው ስልኬን እንዲመልስልኝ ሜሴጅ እዚህ ጋር አስቀምጥለታለሁ። ከታች ደግሞ ስልክ ቁጥር ይላችኋል። ኦፕሽናል ነው ግን እኔ ለምሳሌ ስለሆነ የኔ ስልክ ቁጥር እንዲደውልልኝ በዚህ ስልክ እንዲደውልልኝ ቁጥሬን አስገባለሁ ማለት ነው ጓደኞቼ። ቁጥሬን አስገብቼ ሴኪዩር ዲቫይስ የምትላለች እሷን ነው የምንነካው ማለት ነው ጓደኞቼ። ሴኪዩር ዲቫይስ የምትለዋን እሷን እንነካታለን። ልክ እሷን ስንነካ ስልኩ አውቶማቲካሊ ሎክ ያደርጋል። እኔ አሳያችኋለሁ።
ሪኩዌስት ይላል ሪኩዌስት ኢን ፕሮግረስ ይላል ጠፋ ማለት ነው። እና አሁን ከፍቼ ያሳያችኋለሁ ልክ ሳበራው ማለት ነው ጓደኞቼ ልክ ጠፍቶ ሲበራ በእንደዚህ አይነት መልኩ ጊቭ ማይ ፎን እና የመደወያ ምልክት ሎክድ ባይ ፋይንድ ማይ ዲቫይስ የሚሉት ሶስቱ ይመጣሉ። እና የመደወያ ምልክት ልክ ስነካው ወደዛ ቀደም ወደ አስገባው ቁጥር ነው የሚደውለው። እና በእንደዚህ አይነት መልኩ ሴኩር ማድረግ ትችላላችሁ። አሁን ይሄንን ከፍተን እንገባለን ማለት ነው። እና ሶስተኛው ደግሞ ኢሬዝ የሚለው በእኔ ስልክ በዚሁ ስልክ አይሰራም። ምክንያቱም ኮንቲኒው ብዬ ነው የገባሁት ሳይን ኢን አስ ኤገስት ብዬ ብገባ ግን ኢሬዝ ዲቫይስ የሚለው ስልካችንን በርቀት ላይ ውስጡ ያሉ ማንኛውንም አይነት መረጃዎች ሙዚቃ፣ ፎቶ፣ ሌላም እንትኖች ምንድነው ቪዲዮዎች ምናምን እንዳለ ዶክመንታቸውን ኢሬዝ ያደርጓል። ስልኩን ፎርማት ማድረግ እንችላለን ማለት ነው ከርቀት። እና እኔ እሱን አሁን አላሳያችሁም ምክንያቱም አሁንም ማሳያችሁ በራሴ ስልክ ስለሆነ እናንተ መጠቀም ያለባችሁ ይሄን አፕ አውርዳችሁ ሳይን ኢን ስትሉት በሌላ ሰው ስልክ ቀጥታ ኢሜይላችሁ ሳይን ኢን የሆነበትን ስልክ የት እንዳለ ይሄው ቦታውን ቀጥታ ማፕ ላይ ያመጣላችኋል በጉግል ማፕ። በዛ ታግዛችሁ እናንተ ስልካችሁን ማግኘት ትችላላችሁ ማለት ነው ጓደኞቼ። እኔ ለዛሬ ይህንን ነው ይዤላችሁ የመጣሁት። በጣም አሪፍ ነው ጓደኞቼ። በእንደዚህ አይነት መልኩ የጠፋባችሁን ስልክ ማግኘት ትችላላችሁ ማለት ነው። በጣም ወሳኝ የሆነ መረጃ ስለሆነ ለጓደኞቻችሁ ሼር ማድረግ እንዳትረሱ። እና ይህ ቪዲዮ ደግሞ እስካሁን ላይክ ካላደረጋችሁ ላይክ አድርጉ። እና ጓደኞቼ አፕሊኬሽኑ ፋይንድ ማይ ዲቫይስ ይባላል። ፕሌይ ስቶር ላይ ታገኙታላችሁ። ፋይንድ ማይ ዲቫይስ ብላችሁ ጽፉ ታገኙታላችሁ። ወይም ደግሞ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። በጣም ምርጥ የሆነ አፕሊኬሽን ነው። በጉግል ነው የተሰራው። ጉግል ነው ዴቨሎፕ ያደርገው እና አውርዳችሁ እንድትጠቀሙበት በዚህ አጋጣሚ እጠይቃችኋለሁ ጓደኞቼ። እና የዛሬው ቪዲዮ በጣም አሪፍ እንደሆነ አስባለሁ። ለዚህ ቻናል ግን አዲስ ሆናችሁ በድጋሚ ይህን ቻናል ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ጊዜ እስከምንገናኝ ቻው።